በስም ቢራቱ እባላለሁ። የድሬዳዋ ተወላጅ ድሬዳዋ ነዋሪ ነኝ። እናቴ እናንተ ዛሬ ጥብስ እየበላችሁ እናንተ ዛሬ እንቁላል እየበላችሁ እናንተ ዛሬ እንደ ስልስ እየበላችሁ ነው የምትማሩት። እኔ ግን በራም ምክንያት ትምህርቴን አቋረጥኩ ታድላችኋል እያልችን ትነግረን ነበር እና ለከተማሪ እየተራበ ይማራል የሚል ነገር ውስጥ ያለ እኛ ሰፈር ትምህርት ቤት ሲከፈት ብዙ ትምህርት ቤት ከ300 ከ400 በላይ ተማሪ ዳሉ። ቁርስ አይመገራት ሳይበሉ ይመጡና ቁርስ አይመገሩ የሚገቡትና ባንዲራ ላይ ያቅለሸልሻሉ፣ ይወድቃሉ፣ ደስተኛ አይደሉም በሚል ተነገረኝ። ራስ ምታት ሆነ ቢለኝ እናቴ ከነገረች ነገር ጋር ለእኔ የቤት ስራውን አእምሮዬ በጣም ስራ ተፈጠረብኝ። የአቅሜን ያህል ከቤተሰቤ ጋር ፓስቲ መመገብ እችላለሁ በሚል ግን ይህ ነገር ቀጥ ያለው ወይ በሚል አረግን። ሜሪላንድ የምትኖር እህታችን ወጋየሁ ጋር አወራን። ከእሷ ጋር ጀመርን። እዳሴ የሚባለው ትምህርት ቤት 120 ልጆች ተመረጡልን። ያያለን ይህን ትምህርት ቤት አጂ አመድ ኦክሰደን ቀጠልን ማለት ነው። ያያለን ማለት ነው እያልን እያልን እንግዲህ ወደ 7-8 ላይ ስንደርስ አስተዳደሩ ካቢኔ ይሄ ልጅ እውቅና መስጠት አለበት፣ በጣም እየለፋ ነው እንደ ቤተሰቡ፣ እኛም ከጎኑ አልሆንለትም በሚል 2012 ላይ የድሬ ፍሬዎች በጎ አድራጎት የሚል እውቅና በቦርድ ተደራጅቶ እውቅና ወሰድን። ዳቦ ማሽኑ እናሰራለን ብሎ ዛሬ ዳቦ ማሽኑ ተሰርቶ እንዲያማረ ዳቦ በወቅቱ የዛን ጊዜ 29 ግራም ነበር። በሁለት ከ50 ምንገዛው 29 ግራም ነው። አሁን ግን 60 ግራም መመግባቸው። እንግዲህ እንደምታዩት ግቢያችን ላይ እንጨት እያራገፍን ሙሉ ግቢያችንን ለዳቦ ባይዘው። እኔ ቤት የለኝ፣ ቤት በሰራበት ይቻለኝ ለኔ ግን እኔ ለመርዳት አንጻር ነው 20 ሺህ ብር 15 ሺህ የሚከራይ ግቢ እኔ ሙሉ ግቢያችን ሰጥተን እንደምታዩን እንጨት ይራገፋል፣ ፉሉ ይራገፋል፣ ስቶሩ እዛ ነው፣ ዳቦ ሙሉ ሰጥተናል። ጠዋት ባጃጅ ይመጣል፣ ፎርስ ይመጣል። 12 ትምህርት ቤት ነው። 1000 ተማሪ ከ120 ጀመረ ትምህርት ቤት 1000 ተማሪዎች ነው በየትምህርት ቤቱ የምንመግበው። በራሳችን ዳቦ እያመረትን በራሳችን ጥሬ በራሳችን ቤተሰብ እንግዲህ እያገለግልን እንገኛለን። 2014 ላይ ኑሮ በጣም ጨምሯል። ዘይት ከውጭ የምንገዛው 3250 ብር፣ ጥሬ እቃው በጣም ተወዷል። ዱቄት 4650 ነው የምንገዛው፣ ዱቄት የውጭ ዱቄት ማለት ነው። እና በጣም ነው እየተጋነ ነው የመጣው። ይሄ ሆኖ ግን እነዚህ ልጆች መመገብ አላቋረጥም። ከጎናችን የሚቆምብልን አካል ቢኖር፣ ጥሬ እቃ የሚያቀርብልን አካል ቢኖር፣ ለመኪና ፍጆታ ለታክሲ የሚወጣ ፍጆታ ቢቃለን፣ እኛ ትምህርት ቤቶቻችን እያሰፋን እኚህ ልጆች ለመርዳት ፍላጎት አለን ብዬ አምናለሁ።